እውነት ነው። በዓለም እስካለሽ ኪስሽን ካልሞላሽ ህሊናሽን ስተሽ ሰክረሽ ካልገባሽ በገዛ ገንዘብሽ ማንነትሽን ካረሳሽ ዓለም አይወድሽም። በፍጹም ዓለም የኔ ናት አትልሽም። እውነት አለሽ። በከፋሽ በጨነቀሽ ባለቀሽ እንዲሁም ደግሞ ማንነትሽን በጣልሽ ጊዜ ማንም አይፈልግሽም። አውጥቶ ይጥሉሻል። ምን ታደርግልናለች? ኪሷ፣ ቤቷ፣ ማንነቷ ባዶ ነው ብለው ይረሱሻል። ዓለም እንዲህ እኮ ነች። ስቃ ሳስቃ ገደል ትከታለች። ያለሽ አስመስላ ባዶ ታስቀራለች። ቅድሚያ ኪስሽን፣ ከዛ ህሊናሽን፣ ከዛ ማንነትሽን ከቶ ታስረሳለች። ዓለም እንዲህ ነች። ከፈጠረሽ ንጉስ፣ ከሰራዊት ጌታ፣ ከዘላለም አምላክ አንቺን ታርቃለች። ከቤተ መቅደሱ ከቶ ታስረሳለች። አሁን እርቃናሽን ካልወጣሽ ዓለም ትጠላለች። እግዚአብሔር ፍቅር ነው። በዛ ሁሉ ማንነት ይቅርታ ምሕረትሽን ከልብ ይፈልጋል። የእውነት ይጠብቃል። ከዛሬ ነገ ልጄ ነይ እያለ በትዕግስት አንቺን ይጠብቃል። እግዚአብሔር ፍቅር ነው። አስከፋችን ብሎ አውጥቶ አይጥልሽም። አታስፈልግም ብሎ ከህይወት መዝገብ አንቺን አይረሳሽም። ከጠፉ በጎች መሃል አንቺን ይፈልጋል። ከጻድቃን ጎራ ከቅዱሳን ሰፈር ሊያስቀምጥሽ በእውነት እግዚአብሔር ቀናት ቢረዝም እንኳን አንቺን ይፈልጋል። እግዚአብሔር ፍቅር ነው። በዓለም አትታበይ። ዓለም ከንቱ ነች። ስቃ ሳስቃ ገደል ትከታለች። ተውባ ደምቃ በርታ እየታየች በስተመጨረሻ ጨለማ ታደርጋለች። ሰው መሆንሽን ታስረሳለች። መፈጠርሽን ታስጠላለች። ዓለም እንዲህ ነች። ስቃ ሳስቃ ገደል ትከታለች። ኪስሽን ፈልጋ ባዶ ታስቀራለች። ከዘር ከዘመድ ከቤተሰብ ከእግዚአብሔር ፍቅር ከቶ ታርቃለች። ዓለም እንዲህ ነች። መጨረሻዬን አሳምርልኝ፣ ከመቅደስ ከፍቅር አትለየኝ። እግዚአብሔር አምላክ እወድሃለሁ፣ እንደምትወደኝም አውቃለሁ። ለጸሎት አብቃኝ፣ ለጸሎት አብቃኝ የኔ ጌታ፣ እወድሃለሁ።